ጠና ስጥልን አድማጮች ይህ የዋዜ ማለቸኮለ ዕለታዊ ዜና ነው ዕለተ ማክሰኞ ጳግሜ 22013 ለት ዓ ም ከዜናዎቹ ጋር አብርሃም ዘሪውን ናኝ የደቡብ ሱዳን ፕሬዝዳንት ሳልቫኪር የትግራዩን ግጭት እንዲያሸማግሉ የኢጋድ የወቅቱ ሊቀመንበር የሱዳኑ ፕሬዝዳንት አብድላ ሐምዶክ በይፋ እንደጠየቋቸው የኬንያው ዘኢስት አፍሪካ ጋዜጣ ዘግቧል ኪር ግጭቱን ለማሸማገል ትክክለኛው ሰው እንደሆኑ ሐምዶክ የተናገሩ ሲሆን ኪር ያሸማጋይነት ተልኳቸውን ለመጀመር ወደ ኢትዮጵያ እንዲሄዱ እንደጠየቋቸው የደቡብ ሱዳን ማስተዋቂያ ሚኒስትር ሚካኤል ማኩይ ተናግረዋል ፕሬዝዳንት ኪርም ጥያቄውን ተቀብለው ዝግጅት እያደረጉ መሆኑንም ሚኒስትሩ አክለው ገልጠዋል ጠቅላይ ሚኒስትር አብይ ለአንድ ቀን የሥራ ጉብኝት ሴኔጋል እንደገቡ የጠቅላይ ሚኒስትር ጽፈት ቤት በማኅበራዊ ትስስር ገጹ ባሰራጨው መረጃ አስታውቋል። ጠቅላይ ሚኒስትር አብይ ከሴኔጋሉ ፕሬዝዳንት ማኪሳል ጋር በሁለትዮሽና አህጉራዊ ጉዳዮች ጉዳዎች ዙሪያ ይወያያሉ ተብሏል ከትግራይ ወደ አማራና አፋር ክልሎች በተዛመተው ጦርነት ሳቢያ 17 ሚሊዮን ህዝብ ለረሃብ ሊጋለጥ ይችላል ሲል ያለ ምግብ ድርጅት ባወጣው መግለጫ አስጠንቅቋል በኢትዮጵያ ለእርዳታ ፈላጊዎች እርዳታ ለማቅረብ የ426 ሚሊዮን ዶላር እጥረት እንዳለበት የገለጠው ድርጅቱም በጠቅላላ እስከ ቀጣዩ ዓመት ጥር ወር ድረስ በመላ ሀገሪቱ እርዳታ ለሚያስፈልጋቸው 12 ሚሊዮን ኢትዮጵያውያን አለም አቀፍ ለጋሾች የገንዘብ እርዳታ እንዲያደርጉለት ጠይቋል በአማራ ክልል ሰሜን ጎንደር ዞን ዳባት ወረዳ የህዋት ተዋጊዎች የገደሏቸውን ንጹሃን ሰዎች ጅምላ መቃብር እንዳገኘ የዞኑ አስተዳደር በፌስቡክ ገጹ ባሰራጨው መረጃ አስታውቋል ተዋጊዎቹ በወረዳው ጭና ተክለ ሃይማኖት በተባለ ቀበሌ ቀሳውስትን ጨምሮ በንጹሐን ሰዎች ላይ ጅምላ ግድያ የፈጸሙት ነሐሴ 26 ና 27 እንደነበር አስተዳደሩ ገልጧል በአንድ መቃብር ብቻ 47 አስክሬኖች እንደተገኙ የገለጸው አስተዳደሩ ተዋጊዎቹ ግድያውን የፈጸሙት የአካባቢው ህዝብ ወደፊት አላሳልፋቸው በማለቱ እንደሆነ ከአይን ምስክሮች ጭምር አረጋግጫለሁ ብሏል የኑሮ ውድነቱን ለመቅረፍ 62 ሚሊየን ሊትር ዘይት ለገበያ ዝግጁ እየተደረገ መሆኑን ንግድና ኢንዱስትሪ ሚኒስቴር በማኅበራዊ ትስስር ገጹ በአሰራጨው መረጃ አስታውቋል ለገበያ የሚቀርበው የምግብ ዘይት ከሀገር ውስጥና ከውጭ ዘይት አምራች ኢንዱስትሪዎች የተገኘ ነው 36.5 ሚሊሊትር ሊትሩ ዘይት ከውጭ የተገዛ ሲሆን ቀሪውን የሀገር ውስጥ አምራቾች ይሸፍኑታል ከውጭ የሚገባው ዘይት በሸማች ማህበራት በኩል ለተጠቃሚው እንደሚደርስ ሚኒስቴሩ አክሎ ገልጧል የእንግሊዝ ፓርላማ ነገ የትግራዩ ግጭት ባስከተለው ሰብአዊ ቀውስ ላይ እንደሚወያይ ፓርላማው በድረገጹ ባሰራጨው መረጃ አስታውቋል ውይይቱን የሚመሩት የፓርላማው ዓለም አቀፍ ልማት ቋሚ ኮሚቴ ሰብሳቢ ሳራ ቻምፒዮን ናቸው ግጭቱን ለማስቆምና የሰብአዊ እርዳታ አቅርቦቱ እንዲሻሻል ለማድረግ የእንግሊዝ መንግሥት ዲፕሎማሲያዊ መንገዶችን እንዲጠቀም ኮሚቴው ባለፈው ሚያዝያ ሀሳብ አቅርቦ ነበር ሐረሬ እና በአንዳንድ የደቡብ ክልል ምርጫ ክልሎች መስከረም 2ያ ለሚደረገው የህዝብ ተወካዮችና ክልል ምክር ቤቶች ምርጫ የመራጮች ምዝገባ ጳግሜ 5 እንደሚጠናቀቅ ምርጫ ቦርድ በማሐበራዊ ትስስር ገጹ አስታውቋል። ከምርጫው በተጓዳይ በደቡብ ክልል በምዕራብ ኦሞ ከፋ ቤንጂ ሸኮ ዳውሮና ሸካ ዞኖችና ኮንታ ልዩ ወረዳ አዲስ ክልል ለማቋቋም በቀረበው የውሳኔ ሐሳብ ላይ ቦርዱ ሕዝበ ውሳኔ ያካሂዳል። ህወት በሰብዊ እርዳታ ሽፋን ዓለም አቀፉን ህብረተሰብ እያወናበደ ነው ሲል ውጭ ጉዳይ ሚኒስቴር በማሐበራዊት ትስስር ገጹ ባሰራጨው መግለጫ አስተዋቋል። ወር ለትግራይ ተረጆች የተላኩ ከፍተኛ ኃይል ሰጪ ብስኩቶች በህወት ምርኮኞች እጅ ተገኝተዋል ያለው ሚኒስቴሩ ህዋት ትግራይ የገቡ እርዳታ ጫኝ ካሚዮኖችን ይዞ በማስቀረት ተዋጊዎቹን ለማጓጓዝ እየተጠቀመባቸው ነው ብሎ እንደሚያምን ገልጧል የተመድ ስደተኞች ኮሚሽን ያዙ የያዙ የህዋት ተዋጊዎች ከሱዳን ወደ አማራና ቤንሻንጉል ጉምዝ ክልሎች ገብተው ጥቃት እንደከፈቱ ሚኒስቴሩ አክሎ የገለጸ ሲሆን ጉዳዩ የዓለም አቀፉን ስደተኞች ህግ የጣሰ ነው ሲል ከሷል ኬንያ በሶማሌላንድ ራስ ገዝዋና ከተማ ሃርጌሳ የዲፕሎማሲ አገናኝ ቢሮ በይፋ እንደከፈተች የኬንያ ጋዜጦች ዘግበዋል ኬንያ ለአገናኝ ቢሮዋ አራት ዲፕሎማቶችን መድባለች ተብሏል ሶማሌላንድ በናይሮቢ የዲፕሎማሲ አገናኝ ቢሮ ቀደም ሲል መክፈቷ አይታወሳል ኬንያ የዲፕሎማሲ አገናኝ ቢሮዋን በይፋ ስራ ማስጀምሯ ከሶማሊያ ጋር አዲስ የዲፕሎማሲያዊ ውጥረት ውስጥ እንዳያስገባት ተሰግቷል አርማጮች የዋዜማ ለቸኮለ እለታዊ ዜናዎች እስካሁኖቹ ነበሩ። የዋዜማን ዜናዎች በማኅበራዊ ድረገጽ በፌስቡክእና በትዊተር ታገኝታላችሁ ከዜናዎቹ ጋር አብርሃም ዘሪውን ነበር